በእስልምናችን ላይ ልንጸና ይገባናል። ዱንያ አታለውን ወደ ኩፍር መሄድ የለብንም። ትዳር ሊያታለለን አይገባም። የቴዲ አፍሮ ሀዲስ እኛ ጋር አይሰራም። አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር የለም። ተጨማሪ ሱረቱል ኢስራ ቁጥር 18 እስከ 19 በመዕራፍ 17 ሱረቱል ኢስራ ቁጥር 18 እስከ 19 አላህ ምን ይላል? መን ካነ ዩሪዱ አልአጅለተ ቸኳይቷን ለመጥፋት የተቃረበችዋን ዱንያን የሚፈልግ ሰው ይላል። በሚሰራው መልካም ስራ ይሄንን ዓለም እንጂ አኺራን ተስፋ የማያደርግ የሆነ ሰው አጀልና ለሁ እኛም እናቻኩልለታለን ፊሃ ከሷ ከዱንያ ኒዕማ ማነሻው የምንሻውን ያህል ሊመን ኑሪ ለምንሻው ሰው ከዱንያ እንሰጠዋለን አለ። እችን ለመጥፋት የተቃረበችዋን የቸኮለችዋን ዓለም ጸጋ የሚፈልግ ሰው እኛም ከዚች ከቸኳላይቱ ዓለም የተወሰነ እንሰጠዋለን። ثم جعلنا له جهنم يصلاها مذموما مدحورا ከዛም ጀሃነምን የተወቀሰና የተባረረ ብራሪ ሆኖ እንዲገባ እናደርገዋለን። ጀሃነም ለሱ መኖሪያው ትሆናለች። አኺራን ባለመፈለጉ የተዋረደ ብራሪ ሆኖ ይገባታል። ከዱንያ የተወሰነ ድርሻንም ለምንፈልገው እንሰጣለን። ወመን አራደ አልአኺራ የመጨረሻይቷን ዓለም በሥራው አኺራን የፈለገ ሰው ግን ወሰዓ ለሃ ሰዓያሃ ለእሷም ደግሞ መልፋቱን ከለፋላት የሚገባውን ነገር ከሠራ በቀን 5 ጊዜ ለጌታው በመስገድ አላህን ሁሌም በብቸኝነት ሳያጋራበት በማምለክ ረሱል ሰለላሁ ዐለይሂ ወሰለምን በመከተል የአቅሙን ያህል ከለፋላትና አኺራን ከፈለገ ወሁወ ሙእሚን እርሱ አማኝ ሆኖ ማለት ነው። ፈኡላኢከ ካነ ሰዓዩሁም መሽኩራ ስራቸው የተመሰገነ ይሆናል ይላል። እንዲህ አይነቶቹማ ስራቸው ምስጉን ነው የሚለው ጌታ አላህ የተመሰገነ ይሆናል። እንደዚሁም በመዕራፍ 76 ቁጥር 22 ላይ ሱረቱል ኢንሳን ወይም ሱረቱል ደህር መዕራፍ 76 ቁጥር 22 ላይ አላህ የጀነት ሰዎችን ምን ይላቸዋል? ኢነ ሃዛ ካነ ለኩም ጀዛአ ይሄ በጠቅላላ ለእናንተ ለስራችሁ የተሰጠ ክፍያ ነው ይላል። በዱንያ ላይ ለነበራችሁበት ስራችሁ የተሰጣችሁ ጀዛ ነው፣ ክፍያ ነው፣ ደሞዝ ነው። ወካነ ሰዓዩኩም መሽኩራ ስራችሁ በጠቅላላ የተመሰገነ ይሆናል። እና አላህ የባሪያዎቹን መልካም ስራ ተቀብሎ እጥፍ ድርብ አድርጎ የሚከፍል አመስጋኝም ጌታ ነው። አላህ ስራችሁ የተመሰገነ ነው ይላል። አራተኛው ሌላው መንፈሳዊ ጸጋ ሙራፈቀቱል አንቢያ የነቢያትን ጉርብትና ማግኘት፣ በተለይ ከረሱል ሰለላሁ ዐለይሂ ወሰለም ጋር መሆን የእሳቸውን ጉርብትና ማግኘት ሌላው መንፈሳዊ ጸጋ ነው። አላህ ለምእመናን ባሮቹ ያዘጋጀውና የደገሰው ማለት ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 69 ላይ ጌታችን አላህ ይነግረናል ከእሳቸው ጋር መሆን የፈለገ ሰው ምን ማድረግ እንዳለበት ማለት ነው። ወመን ዩጢዕ ላህ አላህን የሚታዘዝ ሰው እንደዚሁም ደግሞ ወረሱል መልእክተኛውንም የሚታዘዝ ሰው እንዲህ አይነት ታዛዦች ፈኡላኢከ መዐለዚን ከነዚያ ጋር ናቸው ይላል። አላህና መልእክተኛውን የሚታዘዙ ከነዚያ ጋር ይሆናሉ በአኺራ። መዐለዚነ አንዓመ አላሁ ዐለይሂም አላህ በእነሱ ላይ ካጣቀማቸው ጸጋውን ካፈሰሰባቸው መልካም ባሪያዎቹ ጋር ይሆናሉ። እነሱም ማናቸው? ሚነ ነቢይን ከነቢያት፣ ወስድቂን ከፍጹም እውነተኞች፣ ወሹሃዳ ለአላህ ብለው ከሞቱ ከሰማዕታቶች፣ ወሳሊሒን እንዲሁም ከደጋግ የአላህ ባሪያዎች ጋር ይሆናሉ። ወሐሱነ ኡላኢከ ረፊቃ የእነዚህን ሰዎች ጉርብትና ማግኘት ከነዚህ ጋር መጎራበት ምንኛ ያማረ ነው ይላል። በምድራዊ ሕይወቱ አላህና መልእክተኛውን የሚታዘዝ ሰው፣ በኢስላም ላይ ቀጥ ያለ ሰው፣ በተውሂዱ ጸንቶ የሞተ የቅያም ቀን አላህ ከነቢያት ከሰማዕታት ከፍጹም እውነተኞች ከሳሊሆች ጋር ያጎራብተዋል ነው። ያንን ጉርብትና ማግኘት መቻል እጅግ በጣም ታላቅ የሆነ ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ እንደዚሁ አንዱን ሰሃቢ ጠይቀውት እሱም በመለሰው ምላሽ ይህንኑ ትምህርት እናገኛለን ማለት ነው። አንድ ሰሃባ ነው
ረሱል ሰለላሁ ዐለይሂ ወሰለም መተሳዓ አላቸው። ተመልከቱ የሳቸው መላሽ ራሱ ሰዓቲቷ ወይም ቂያማ መቼ ነች ነው ሊጠይቃቸው መጥቶ ነው እንግዲህ። እና ሳቸው ሊጠይቅ መጣና ሰዓቲቷ ቂያማ መቼ ነች ሲላቸው እሳቸው ቂያማን ከአላህ በስተቀር ማንንም አያውቀውም ወይም ቂያማ ማለት ከዚህ ያህል አመት ከዚህ ያህል ወር በኋላ ተከሰታለች አላሉትም። ምንም ትርጉም አልባ ነው ይሄ፣ ብዙም ጠቀሜታ የለውም። ከዛ የተሻለ ትልቅ ጥቅም ስላለው የሰውየውን ጥያቄ ወደ ተሻለ ነገር ለማሸጋገር ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ወማዛ አዕደድተ ለሃ ምን አዘጋጀህላት አሉት። ቂያማ መቼም ይሁን መቼ መድረሱ አይቀርም። ቅድሚያ ግን አንተ ቀኒቷን ከማወቅ በፊት ምንድን ነው ያዘጋጀህላት? ትኩረቱን ነው የቀየሩት። ምን አዘጋጀህላት ባለቤት ለመሆን? ቃለ ላ ሸይአ እኔማ ምንም አላዘጋጀሁም። ኢላ አኒ ኡሂቡ ላሃ ወረሱለሁ ሰለላሁ ዐለይሂ ወሰለም ነገር ግን እኔ አላህና መልእክተኛውን ነው የምወደው አለ። ከልቤ ወዳለው አላህና መልእክተኛውን፣ ያዘጋጀሁት ነገር የለኝም ሲል ፈቃል እሳቸው ምን አሉት? አንተ መዓ መን አሕበብት እንግዲያውስ ከወደድከው ጋራ ነው የምትሆነው፣ ከወደድከው ጋራ ትሆናለህ አሉት። አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላል? ፈማ ፈሪሕና ቢሸይኢን እኛ በምንም ነገር አልተደሰትንም ይላል ከዚህ በፊት። ፈራሐና ቢቀውል ነቢ ሰለላሁ ዐለይሂ ወሰለም አንተ መዓ መን አሕበብት አንተ ከወደድከው ሰው ትሆናለህ በሚለው በነቢዩ ሰለላሁ ዐለይሂ ወሰለም ንግግር የተደሰትነውን ያህል ከዚህ በፊት በማንም አልተደሰትንም። ስለዚህ ይሄ እጅግ በጣም ያስደሰተን ንግግር ነው ብሎ መናገሩ ነው። እናም አላህ ከረሱል ሰለላሁ ዐለይሂ ወሰለም ጋር ጉርብትናቸውን ከሚያገኙ ባሮቹ በራህመቱ ያድርገን። ከሳቸው ጎን ለመሆን ሱናቸውን መከተል ያስፈልገናል። ስለ ነብይነታቸው ስለ ታሪካቸው ማወቅ አለብን። ለሌላው መመስከር አለብን። በኢስላም ላይ መጽናት አለብን። ጽናት ያስፈልጋል። ምክንያቱም አልአዕማሉ ቢልኸዋቲም ስራ አላህ ዘንድ ፍጻሜው ሲያምርና ሲስተካከል ነው ዋጋ የሚኖረው እና በእምነታችን ጽኑዎች መሆን አለብን። እንደምታውቁት ዛሬ በዓለማችን ላይ ኢስላምና ሙስሊሞች ፈተና እጅግ እየበዛ ነው። በፊት አንድ ሀገር ወይ አንድ ከተማ ነበር የምንሰማው፣ ነገር ግን አሁን ዓለም አቀፍ ነው። ሙስሊም ሙስሊም በመሆኑ ብቻ የፈተና ህይወትን ነው የሚኖረው። አላህ ፈተናውን ይጠብቀን፣ ከደረሰብንም የምናልፍበት የምንቋቋምበት አቅሙን ይስጠን። እንደዚህ አይነት ፈተና በበዛበት ዓለም ውስጥ ከሆነ ያለነው ጽናት ያስፈልገናል። አጅራችንም የዚያን ያህል ከፍተኛ ነው የሚሆነው። የአላህ ጀነት ውድ ነው። በእስልምናችን ላይ ልንጸና ይገባናል። ዱንያ አታለውን ወደ ኩፍር መሄድ የለብንም። ትዳር ሊያታለለን አይገባም። የቴዲ አፍሮ ሀዲስ እኛ ጋር አይሰራም። አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር የለም። እኛ የምንመራው በአምላካችን በአላህ ህግ ነው። ሐላልና ሐራሙን አላህና መልእክተኛው አብራርተውልናል። እኔ ሃይማኖቴን እስካከበረልኝ ድረስ እሱም በሃይማኖቱ ሆኖ ከእሱ ጋር ተጋብቼ ልኑር የሚባል ነገር አላህን ልንፈራ ይገባናል። ነገ ትለያያላችሁ፣ ወይ አንቺ ትሞቻለሽ ወይ እሱ ይሞታል። ብዙ ነገር አለ። ዲናችንን አተን ከኩፍር ህይወት ጋር ልንቀጥል አይገባንም። አላህና መልእክተኛው ይሻሉናል። በእስልምናችን መጽናት አለብን። ቀላል ነው፣ ቅርብ ነው ጊዜውም። አላህ ጽናት እንዲሰጠን እየለመንን ለወንድሞቻችንም ዱዓ እናድርግ። በየቦታው እየተገደሉ ነው፣ እየተሰቃዩ ነው። ሀገራቸውን ለቀው ስደተኛ ሆነው እየተባረሩ ነው። እህቶቻችን ክብራቸው እየተደፈረ ነው። ሌላ ምንም ነገር ስለሆኑ አይደለም፣ ሙስሊሞች ስለሆኑ ብቻ ነው። ካፊሩ በሰላም ቢኖር ካፊሩ ይህንን ህይወት ቢያገኝ በዛ ልንታለል አይገባንም። አኼራ የለውማ፣ ለሱ እኮ ጀነቱ ነው። ረሱል ሰለላሁ ዐለይሂ ወሰለም አዱንያ ሲጅኑል ሙእሚን ወጀነቱል ካፊር ብለዋል። ይሄ ምድራዊ ህይወት ለአንድ ሙእሚን ወይም ለአንድ ሙስሊም እስር ቤቱ ነች፣ ለካፊር ግን ጀነቱ ነው ብለዋል። ነገ ከሚጠብቀው ቅጣት አንጻር ተውበት አድርጎ ወደ አላህ መንገድ ካልተመለሰ ከሚጠብቀው ጀሃነም እሳት አንጻር የዱንያ ህይወቱ ሀታ ቢሰቃይም እንደ ጀነት ነው የሚታየው። አንድ ሙስሊም ደግሞ አማኝ ሆኖ በእምነቱ ከጸና በአላህ ተውፊቅ ኻቲማውም ከተስተካከለ አኼራ ከሚጠብቀው የጀነት ጸጋ አንጻር ሲታይ ዱንያ ላይ ያለው ህይወቱ ልክ እንደ እስር ቤት ነው። ፈተና ይመጣል። እንደ ኢማኑ ልክ ሰውየው ሊፈተን ይችላል። ስለዚህ ኢንሻአላህ ሰብር እናደርግ፣ በእምነታችን እንጽና። የጀነት ነገር አኼራ ላይ መድረሱ አይቀርም ነው። አላህ ለእኛም ጽናቱን ይስጠን። ሁሌም ስጁድ ላይ ሆነን ያ ሙቀሊበል ቁሉብ ሰቢት ቁሉበና ዓላ ዲኒከ ማለትን አንስራ። ልቦችን እንዳንረሳ። እንደፈለክ የምትገለባበጠው ጌታ አላህ ሆይ ልባችንን በኢስላም ላይ በዲንህ ላይ ጽናት ስጠው ማለት አለብን። ለወንድምና እህቶቻችን ዱዓ እናደርግላቸው። አላህ ካሉበት መከራ እንዲያወጣቸው፣ ምናልባትም የእኛ ወንጀልና ኃጢአት ከሆነ ኢስቲግፋር እናብዛ። ተውበት እናድርግ፣ ኢስቲግፋርን እናብዛ።
ክንያቱም ተውበትና ኢስቲግፋር ከዚህ በፊት እንዳየነው ኃጢያትን ሁሉ ይሰርዛል። አላህ ኻቲማችንን ያስተካክለው። ዛሬ እንግዲህ ቁጥር 4 ላይ እናቆማለን። ከቁጥር 5 ቀጥሎ ደግሞ በቀጣዩ እንሄዳለን። የጀነት ውስጥ የጀነት መንፈሳዊ ጸጋዎችን እያየን ነው። አላህ ከጀነት ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።